ሰላም ውድ የኤርሚ ለርኒንግ ቤተሰቦች፣ ዛሬ እንግዲህ የኤግዚት ኤግዛም ሳምፕል ኳስችን ሶስተኛውን ፓርት ነው ይዤላችሁ የመጣሁት። ፓርት 1 እና 2 ያላያችሁት ቪዲዮቹ ፕሌሊስት ላይ ወይም ደግሞ ዲስክሪፕሽን ላይ አስቀምጥላችኋለሁ፣ ከዛ ማግኘት ትችላላችሁ። ኦኬ፣ ለዚህ ቻናል አዲስ የሆናችሁ ቤተሰቦች ሰብስክራይብ በማረግ የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። ኦኬ፣ question number 32 on June 1, 2011, Brightgate, which is Birdgate Limited Companies, which is acquired an item of a plant for an agreed considerations of 1,000 of its own share. ስለዚህ ይሄ ብሪድጌት የሚባለው ካምፓኒ ጁን 1 ላይ ምን ለማድረግ አስቧል? 1000 ሼሮችን በመስጠት የሆነ ፕላንት የሆነ ኢኩዊፕመንት አኳየር ማድረግ ፈልጓል። ስለዚህ ሼር ቤዝ ፔመንትን ማስታወስ አለብን ማለት ነው። And the plant was received on June 1, 2011. ስለዚህ equipment ወይም property የተቀበልነው June 1, 2011 ነው። And the obligation to transfer the share was to be settled on August 1, 2011, which means አሴቱን ጁን ላይ ተቀብለን ነገር ግን ኦብሊጌሽኑን ትራንስፈር የምናደርገው ወይም ደግሞ የአክሲዮናችንን የምንሰጠው ግን ኦገስት ላይ ነው። And the fair value of the plant was 10,000 on June 1, 2011. የአሴቱ ፌር ቫልዩ በተቀበልንበት ወቅት 10,000 ነው። And the Brightgate's share price was $8 on June 1 and $9 on June 13, 2011 ማለት ነው። ስለዚህ according to IFRS 2 share based payment transaction, the Brightgate should be ሪኮግናይዝ የሚያደርገው እንዴት ነው? ስለዚህ እዚህ ጋር ማስታወስ ያለብን አክሲዮኖችን ኢሹ አድርገን ኮንሲደሬሽን ትራንስፈራችንን የራሳችንን ኢኩዊቲ ኢንስትሩመንቶችን ኢሹ አድርገን አሴት የምንቀበል ከሆነ የሁለቱንም ፌር ቫልዩ ማየት አለበት። የአሴቱን ፌር ቫልዩ መታየት አለበት፣ የሼሩን ፌር ቫልዩ መታየት አለበት። ነገር ግን የአሴቱን ፌር ቫልዩ የምናውቅ ከሆነ መጀመሪያ ኮንሲደር ማድረግ ያለብን የዳይሬክት ሜተድ የምንለው if the fair value of the property can be determined, we can use the fair value of the property ማለት ነገር ግን የአሴቱ ፌር ቫልዩ ማይታወቅ ከሆነ የሼሩን ፌር ቫልዩ እንጠቀማለን፣ ኢንዳይሬክት ሜተድ የምንለው ማለት ነው። ስለዚህ A remeasurement of the equity to 9,000 on June 13 ይላል። B initially recognize the plant and equities 8,000. C make no entry to relation to the transaction until August 1. And D initially recognized a plant and equities at 10,000 on June 1, 2011. ስለዚህ የፌር ቫልዩ ኦፍ አሴቱን ስለምናውቅ 10,000 በተቀበልንበት ወቅት ሪኮግናይዝ ማድረግ ያለብን መልሳችን ዲ ይሆናል ማለት ነው። አሴቱን ዴቢት እናደርጋለን በ10,000፣ ኢኩዊቲ ኢንስትሩመንታችንንም ኮንሲደሬሽን ትራንስፈራችንንም በዛው ልክ ክሬዲት እናደርጋለን ማለት ነው። Okay, next, the balance of deferred tax account for tax flow limited company has as follows. ስለዚህ beginning deferred tax liability, ending deferred tax liability የ2013 beginning ነው፣ የ2014 ending ነው። deferred tax assetም ተሰጥቶናል። income tax expense for the year end June 30, 2014 1750 ተሰጥቷል። the current tax payables of June 13, 2040 is $200 less than the current tax payable at the preceding year ተብለናል። ስለዚህ ምንድነው ብናደርገው መጀመሪያ ዲፈርድ ታክስ አሴቱ እና ዲፈርድ ታክስ ላያቢሊቲ ላይ ያለውን ቼንጅ ነው ኮንሲደር የምናደርገው። የተጠየቅነው what was the amount of income tax paid during the year 2014 ላይ ጁን 30 ማለት ነው። ኢንካም ታክስ ፔዳችን ምን ያክል ነው? ስለዚህ ይሄን ለማወቅ መጀመሪያ በዲፈርድ ታክስ ላያቢሊቲ እና በዲፈርድ ታክስ አሴቱ መካከል ያለውን ቼንጅ ነው የምናየው። ዲፈርድ ታክስ አሴቱ ምን ብሏል? ቀንሷል። ዲፈርድ ታክስ ሊያቢሊቲው ምን ብሏል? ቀንሷል። ስለዚህ ጆርናል ኢንትሪ መልሳችን ሲ ነው የሚሆነው፣ 2400 ይሆናል። ነገር ግን 2400 ያገኘነው በምን መልክ ነው? በዚህ መልክ ነው። ፈርስት we should recognize our ታክስ ኤክስፔንሳችንን መዘግባለን ዴቢት ላይ። and deferred tax liabilityያችን ስለቀነሰ ዴቢት ላይ መዘግባለን። ዲፈርድ ታክስ አሴታችን ቀንሷል። ስለዚህ ስለቀነሰ ደግሞ አሴት ስለሆነ ክሬዲት ላይ ሳይድ መዘግባለን። ስለዚህ የቀረው ሪሜኒንግ አማውንቱን ታክስ ፔብል እንለዋለን። ነገር ግን the current year
tax payable which is less than the preceding years of the current tax payables of ስለሚባል decreasing of tax payable ደግሞ መልሰን እንደምረዋለን ማለት ነው። ስለዚህ እቺ 2200 ያገኘናት በምንድን ነው? ሁለቱን ደመርን ዜን ዲፈርድ ታክስ አሴታችን 750 ነው። ስለዚህ ሪሜይኒንግ አማውንቱን ታክስ ፔብል ከረንት ታክስ ፔብል እንላለን። ስለዚህ ዲክሪዚንግ አማውንቷን 200 ደግሞ መልሰን ስንደምርበት የ2014 what was the amount of income tax paid for 2014 ስለተባል 2400 እናገኛለን ማለት ነው። Okay, next on August 8, 2013, Alpha Limited Companies, which is acquired 20 shares of a Beta Limited Company in return for issuing 10,000 of its own share. ስለዚህ አልፋ የቤታን ካምፓኒ 20,000 ሼሮች አኳየር አድርጓል። አልፋ የቤታን 20,000 ሼሮች አኳየር አድርጓል። በምን? የራሱን 10,000 ሼሮች ምን በማድረግ ኢሹ በማድረግ ማለት አልፋ የራሱን 10,000 ሼር ኢሹ በማድረግ የቤታን 20,000 አክሲዮኖች ገዝቷል። ስለዚህ at that date አልፋ ሼርስ had a current market values ይሄንን ትራንዛክሽን በተፈጸመበት ጊዜ ወይም ደግሞ ቢዝነስ ኮምቢኔሽን በሚፈጸምበት ጊዜ የአልፋ አንዷ ሼር ዋጋዋ $2.7 እያንዳንዱ 10,000 ሼር አንዷ $2.7 ታወጣለች። and the share of beta have the current market value የቤታ ደግሞ $1.3 እያንዳንዱ ሼር አክሲዮኑ ማለት ነው። then fee paid to the legal advisor for the transaction total which is 200,000 ተሰጥቷል። ስለዚህ በቢዝነስ ኮምቢኔሽንን ወይም በአይኤፍአርኤስ 3 መሰረት ይሄ ዳይሬክት ኮንሲደሬሽን የምንለው በቢዝነስ ኮምቢኔሽን ጊዜ የሚወጡ እንደዚህ አይነት ፊዎች it does not be considered as ኮንሲደሬሽን ትራንስፈር ዲተርማይን ስናደርግ አናስገባቸውም። በፊት በጋፕ ይካተቱ ነበር። አኮርዲንግ ቱ አይኤፍአርኤስ ግን አይካተቱም። ስለዚህ what is the amount of the consideration transfer ነው የተባለው። ስለዚህ ኮንሲደሬሽን ትራንስፈራችንን ሲምፕሊ ምንድነው የምናደርገው? የአልፋ ማርኬት ቫልዩ ስንት ነው? 2.7 ነው። ኢሹ ያደረገው የሼር ብዛት ስንት ነው? 10,000። ስለዚህ ይሄን ብቻ ነው የምናባዛው ማለት ሁለቱም ብቻ ነው የምናባዛው። ስለዚህ መልሳችን ስንት ይሆናል ማለት ነው? 27,000 ነው። 2,000 of advisory fees it does not be included on the consideration transfer ማለት ነው። Okay, next, which is Roll Limited Company is testing an asset for impairment. So the carrying amount of the asset is 85,000 and the following data has been obtained by the rolls in relation to the asset. ስለዚህ ይህ ካምፓኒ አሴቱን ኢምፔርመንት ሰርቷል። ኢምፔርመንቱን ቴስት ማድረግ ፈልጓል። the carrying value የአሴቱ carrying value 85,000 ነው። then future cash flow expected to be derived from the asset ይሄንን አሴት ብንጠቀም ወደፊት ያመጣልናል ብለን ኤክስፔክትድ ብናደርገው ፊውቸር ካሽ ፍሎአችን ስንት ነው? 100,000 ነው። ኤስቲሜትድ ፌር ቫልዩ ኦፍ ዘ አሴት አሁን ገበያ ላይ ያለው ኤስቲሜትድ ፌር ቫልዩ ኦፍ ዘ አሴት ደግሞ ስንት ነው? 80,000 ነው። ነገር ግን ፕሬዘንት ቫልዩ ኦፍ ፊውቸር ካሽ ፍሎን ሰርተናል። የ100,000 ወደ ፕሬዘንት ቫልዩ ስናመጣው ይሄ ፊውቸር ቫልዩ አይደል? ወደ ዛሬ ስናመጣው ወደ ፕሬዘንት ቫልዩ ስናመጣው 60,000 ይሆናል። and cost of disposal asset which means አሁን ላይ እንሽጠው ብንል ይሄንን አሴት 2,000 ብር ያስወጣናል። ኦኬ ተጠየቅነው ታዲያ ምንድነው? in accordance with IAS 36 impairment of asset what is the recoverable amount? recoverable amount ምን ያክል ይሆናል? recoverable amount ማለት fair value plus cost to sale እና value in used compare አድርገን greater የሆነውን ስንመርጥ that value which is known as recoverable amount እንለዋለን ማለት ነው። ስለዚህ ምን እናደርጋለን? recoverable amount is the highest of fair value less cost to sale and value in use ነው። fair value less cost to sale አችን ስንት ነው? 80,000 ነው። fair value disposal cost of the asset 2,000 ነው። ስለዚህ fair value less cost to sale አችን ስንት ነው? 78,000 ነው። value in use ዳችን አሁን 100,000 ያለ 60,000 አለ። እኛ ግን የምንወስደው የትኛውን? 100,000 ለምን? ወደ present value የመጣውን ትክክለኛ future cash flow ነው የምንወስደው ማለት ነው። ስለዚህ ወደ የፕሬዘንት ቫልዩ ፊውቸር ካሽ ፍሎ 60,000 ነው የምንወስደው። ዜን ሁለቱን ነው የምናነጻጽረው 60,000 እና 78,000 ስናነጻጽር 78,000 is the higher። ስለዚህ recoverable amount for this asset is 78,000 ይሆናል መልሳችን ማለት ነው። Okay, next Pace is a farmer and is concerned
how to apply IAS 14 or agricultural accounting on his financial statement. So which one of the following asset owned by PES is subjected to the standard? ስለዚህ ከተሰጡን አሴቶች ውስጥ በአይኤስ 41 የሚዳኘው የትኛው ነው የተጠየቅነው። ስለዚህ 3000 of liter of milk waiting for collection by local milk which is processing entity ነው። ስለዚህ አሁን ኦልሬዲ ሚልኩ ምን ተብሏል ማለት ነው? ታልቦ ወጥቷል። ስለዚህ ሚልኩ ታልቦ ከወጣ በኋላ it can be considered as an inventory። ስለዚህ በአይኤስ 41 ሳይሆን በአይኤስ 2 ነው የሚዳኘው። and license from the government allowing to produce 2500 liters of milk per day ይሄ ደግሞ which is government grant የምንለው በአይኤስ 20 ነው የሚዳኘው። and 200 hectares of land on which the cow which is fed እንስሳቶቹ ወይም ላሞቹ እርሻ የሚበሉበት ሳር የሚግጡበት 200 ሄክታሩ መሬት it does not be governed by IAS 41, it should be governed by IAS 16. and a head of 100 cows healed for productions of milk ይላል። ይህ ግን በአይኤስ 41 ነው። 100 ላሞች አሉ የያዝናቸው ምን እንዲሰጡ ነው? ሚልክ እንዲሰጡ ነው። አግሪካልቸራል አክቲቪቲ ነው። ስለዚህ it should be አንሰራችን ምን ይሆናል ማለት ነው? ዲ ይሆናል ማለት ነው። okay, next, based on the following information answer question number 37 and question number 38 ነው የተጠየቀው። ስለዚህ ABC ካምፓኒ operate in 5 segment 5 የተለያዩ ሴግመንቶች አሉት። ሪቴል ወይም ካተሪንግ ወይም ደግሞ ማኒፋክቸሪንግ፣ ፐብሊሽንግ ኤንድ ትራንስፖርቴሽን የሚባሉ የተለያዩ ሴግመንቶች አሉት ወይም ዲፓርትመንት ኦር ዲቪዥንሶች አሉት። and the following data which is extracted from the year end of 2013 ተሰጥቶናል ማለት። ስለዚህ ሪቴልስ revenue for external ተሰጥቶናል። ኢንተር ሴግመንት የለውም። ፕሮፊት ተሰጥቶናል። የእያንዳንዱ ሴግመንት ተሰጥቶናል። ዜን የተጠየቅነው ምንድን ነው? according to IFRS 8 which components of ABC should be considered as reportable segment using only revenue quantitative threshold as a criteria ነው። ስለዚህ ከአምስቱ ሴግመንቶች according to IFRS 8 ሪፖርተብል የሚሆነው የትኛው ነው? ስለዚህ IFRS 8 ላይ የሚለው ምንድን ነው? ኢንተር ሴግመንትንም ኤክስተርናል ሪቬኑንም ቶታል ደምረን እያንዳንዱ ሴግመንት ከቶታሉ 10% እና ከዛ በላይ የሚሆን ሪቬኑ ካለው ሪፖርተብል ነው ይላል። ስለዚህ ያንን ነው የምንሰራው ማለት ነው። መልሳችን ሲ ነው የሚሆነው። እንዴት አገኘ ነው? እያንዳንዱን ደመረ። ለምሳሌ ሪቴል 800 ሪቬኑ አለው which is ካተሪንግ 580። ለምንድን ነው 580 ያለው? ሁለቱን ደምረን ኢንተር ሴግመንቱንም ኤክስተርናል ለኤክስተርናልም በኢንተር ሴግመንት የሚያገኘው ሪቬኑ ደምረን። ማኒፋክቸሪንግ 1300 አለው። ፐብሊሽንግ 860 አለው። ትራንስፖርቴሽን ሁለቱን ስንደምር 380 አለው። ዜን ምንድነው የምናደርገው? ፐርሰንቴጅ ነው የምናወጣው። 800 ከቶታሉ ከ3900 ስንት ፐርሰንት ነው? 20% ነው። 580 ከቶታሉ ከ3900 ስንት ፐርሰንት ነው? 14% ነው። እንደዚህ ያለን እንሰራለን። ስለዚህ የማን ብቻ ነው ከ10% በታች የሚሆነው? የትራንስፖርቴሽን less than 10% ይሆናል from a total revenue። ስለዚህ ሪፖርተብል ሴግመንቶቻችን እዚህ ጋር ቦልድ ያደረኩላችሁ አራቱ ሪፖርተብል ሴግመንቶቻችን ይሆናል። ሪቴል፣ ካተሪንግ፣ ማኒፋክቸሪንግ ኤንድ ፐብሊሽንግ ኦንሊ the reportable segment ማለት ነው። question number 38 ደግሞ ተመሳሳይ ጥያቄ ነው። ነገር ግን ኳንቲፋብል ክራይቴሪያችን ምን ይሁን? ፕሮፊት ኦር ሎስን ኮንሲደር አድርገን which component should be reportable segment according to IFRS 8 ወይም ደግሞ reporting segment standard መሰረት የትኛው ነው ሪፖርት መሆን ያለበት ነው። ስለዚህ ምንድነው የምናደርገው? ፕሮፊታብል ሴግመንቶቹን ለብቻ እናውጣለን። ሎስ ጀነሬትድ ያደረጉ ሎስ ፌስ ያደረጉትን ደግሞ ለብቻ ለይተን እናውጣለን። then 10% ቴስት ነው የምንሰራው። ስለዚህ ፕሮፊታብል ሴግመንቶቻችን ሶስት ናቸው። ፕሮፊታብል ማንማ ፕሮፊታብል ሴግመንቶቻችን ሪቴል፣ ካተሪንግ፣ ፐብሊሽንግ እና ትራንስፖርቴሽን ፕሮፊታብል ሴግመንት ናቸው። ስለዚህ እንደምራቸዋለን። ያገኙትን ፕሮፊት ስንት ይሆናል? 440 ይሆናል። ሎስ ሴግመንቶቻችን ደግሞ ማኒፋክቸሪንግ እና ፐብሊሽንግ ናቸው። ስለዚህ እሱንም እንደምራለን 480 ይሆናል። ዜም ፐርሰንቴጅ ነው ቴስት የምናደርገው። 50 የ440 ስንት ፐርሰንት ነው? 11% ነው።
345 የ440 ስንት ፐርሰንት ነው? 78% ነው። 45 የ440 ስንት ፐርሰንት ነው? 10% ነው። ኦኬ 30 የ480 ስንት ፐርሰንት ነው? 6% ነው። 450 የ480 ስንት ፐርሰንት ነው? 93%። ስለዚህ ሌዛን 10% የሆነው ማኒፋክቸሪንግ ብቻ ነው። ስለዚህ ኦል ሪፖርቲንግ ሴግመንትስ አር ሪፖርተብል ኤክሰፕት ማኒፋክቸሪንግ ማለት ነው። ስለዚህ መልሳችን ምን ይሆናል ማለት ነው? ቢ ይሆናል ማለት ነው። ቢ ይሆናል ማለት ነው። ኦኬ ኔክስት አኮርዲንግ ቱ አይስ 34 ኢንትሪም ፋይናንሻል ሪፖርቲንግ ሹድ ቢ ፐብሊሽድ ይላል። ኢንትሪም ፋይናንሻል ሪፖርት መቼ ነው ፐብሊሽድ መሆን ያለበት ነው? ኢንትሪም ፋይናንሻል ሪፖርት የምንለው አመቱ ሳያልቅ የምናዘጋጀው ፋይናንሻል ሪፖርት ነው። ስለዚህ ይሄ መቼ ነው ፐብሊሽድ መሆን ያለበት ነው? once a year at any time in that years within 1 month of the half year end on a quarterly base whenever the entity is wished። ስለዚህ መልሳችን ምን ይሆናል ማለት ነው? whenever the entity is wished። ስለዚህ ኢንትሪ ፋይናንሻል ሪፖርቶች በዚህ ጊዜ ፐብሊሽ አድርጉ የሚል ክራይቴሪያ የተቀመጠ ነገር የለም። ስለዚህ ኢንቲቲው በፈለገ ጊዜ ፐብሊሽ ሊያደርግ ይችላል ኢንትሪም ፋይናንሻል ሪፖርት ማለት ነው። Okay, next, Hope Limited Company has determined that one of its cash generated unit has substanted an impairment loss of 50 ሺህ። ስለዚህ አንድ ካሽ ጀነሬትድ አሴታችን ወይም ካሽ ጀነሬትድ ዩኒታችን 50 ሺህ ኢምፔርመንት ሎስ አጋጥሞታል። and the carrying amount of asset with a cash generated units are as follows። ስለዚህ ሌሎች ካሽ ጀነሬትድ ዩኒቶቻችን ደግሞ አሴት 1 150 ሺህ ኬሪንግ ቫልዩ ያለው፣ አሴት 1 150 ሺህ ኬሪንግ ቫልዩ ያለው፣ አሴት 2 200 ሺህ፣ አሴት 3 50 ሺህ፣ ቶታል ኬሪንግ ቫልዩ 400 ሺህ። and estimated fair value less cost to sale of disposals of asset 2 የአሴቱ ፌር ቫልዩ less cost to sale ተሰጥቶናል። ስንት ነው? 190 ሺህ ነው። and with a greater than it is value in used ይህ ፌር ቫልዩ less cost to sale ከምን ይበልጣል ተብለናል? ከቫልዩ ኢን ዩዝድ ይበልጥ። ስለዚህ ከቫልዩ ኢን ዩዝድ ከበለጠ ባይ ዲፎልት ሪከቨረብል አማውንት ይሆናል፣ የአሴቱ ሪከቨረብል አማውንት ይሆናል ማለት ነው። ስለዚህ የአሴቱን ኢምፔርመንት ለይተን መስራት መቻል አለብን። የአሴቱ አሁን ጠቅላላ እኚህ ሶስቱ አሴቶች ናቸው ኢምፔርመንት ተሰርቶላቸው 50 ሺህ ሎስ የተገኘው ማለት ነው። ከዚህ ውስጥ ግን የአሴቱን ስፔሲፊካሊ ለይተናል። አሴቱ ሪከቨረብል አማውንቱ 190 ሺህ ነው። ኬሪንግ ቫልዩ ስንት ነው? 200 ሺህ ነው። ስለዚህ አሴቱ ብቻውን ስንት ኢምፔር አድርጓል ማለት ነው? 10 ሺህ ኢምፔር። ከ50 ሺው 10 ሺው የአሴቱ ነው። ቀሪውን ለአሴት 1 እና ለአሴት 3 አሎኬትድ ማድረግ አለብን። and the numbers of options are being considered as the amount of impairment loss to be allocated to the 3 assets with the cash generated unit. So in accordance with I-16 property plant and equipment and I-36 impairment of asset, which of the following option would be the amount of impairment loss allocated to the 3 assets? ስለዚህ ይሄ ካሽ ጀነሬት የሶስቱን ነበር 50 ሺህ ኢምፔርመንት ሎስ። ከዚህ ውስጥ የአሴቱን አውቀን ቀሪውን እንዴት አሎኬትድ እናርግ ነው። ቀሪውን እንዴት አሎኬትድ እናርግ። ስለዚህ ምርጫ ተሰጥቶ አሴቱ ኢምፔርመንት ይሄን ያክል ይድረሰው፣ አሴት 1 ይሄን ያክል፣ አሴት 3 ይሄን ያክል፣ ቶታሉ ተመሳሳይ። ይህኝ ምርጫዎች ተሰጥቷል። ስለዚህ ምን ነው የምናደርገው? ፈርስት a maximum impairment to allocated to asset to 10,000 ለአሴቱ ማክሲመም አሎኬትድ ማድረግ የምንችለው 10 ሺህ ብቻ። ምክንያቱም ኦልሬዲ የአሴቱን ስፔሲፊካሊ ለብቻው መስራት ስለቻለን 10 ሺህ ብለን ዲተርማይን ስላል፣ ስለዚህ ቀሪውን ነው ለሌሎቹ አሎኬትድ የምናደርገው ማለት። ስለዚህ ይሄንን አሎኬት ለማድረግ ምን እናደርጋለን? የአሴቱን 1 ኬሪንግ ቫልዩን እናወጣለን። ስንት ነው? 50 ሺህ ተሰጥቶናል። የአሴት 3 ይሄ የአሴት 3 ነው። ይሄኛው አሴት 3 ነው። የአሴት 3 ኬሪንግ ቫልዩን ስንት? 50 ሺህ አውጥተናል። ዜን ምን እናደርጋለን? ቶታል እንሰራለን። በፕሮፖርሽን ዲስትሪቢዩት ልናደርግ ነው 40 ሺህ ማለት። ስለዚህ 150 ሺህ ሲካፈል ለቶታል ለ200 ሺህ ሲባዛ በ50 ሺህ ስንት ይደርሰዋል ማለት ነው? አሴቷን 30 ሺህ ደርሷል። አሴት 3 ደግሞ 50 ሺህ ሲካፈል ለ200 ሺህ ሲባዛ በ40 ሺህ ስናደርግ 10 ሺህ። ስለዚህ አሴት 2 10 ሺህ ወስዷል። አሴት 1 30 ሺህ ወስዷል። አሴት 3 10 ሺህ ወስዷል ማለት። ስለዚህ መልሳችን ምን ይሆናል ማለት? ዲ ይሆናል ማለት ነው። 30 ሺህ አሴቱ 10 ሺህ ያለ
አሴት ስሪም ተመሳሳይ 10 ሺህ ወስዳል። ቶታል ኢምፔርመንቱ አሎኬት ያደረግነው 50 ሺህ ይሆናል ማለት ነው። Question number 41, Alpha Limited Company owns 25% of the share or voting right in Beta Limited Company, but has no representation on the board of directors of the company. In accordance with IS 28, investment in associate and joint venture, Alpha ምን ማረግኘት ወይ ምን ማድረግ አለበት ነው። 25% voting right አለን ማን የሚባል ድርጅት ውስጥ ቤታ የሚባል ድርጅት ውስጥ፣ ነገር ግን ምንም አይነት ሪፕሬዘንቴሽን የለንም። ስለዚህ according to IS 28 ምንድነው መሆን ያለበት? A will need to have a board representation to ensure it has a significant influence over a beta. B will have significant influence over a beta if it has both 20% of the share capital and a board representation. C will be presumed to have a significant influence over beta has its hold more than 20% of the voting right of the company. D, it is presumed to have a significant influence over beta because it has a greater than 20% of the share capital of the company. ስለዚህ according to IS 28 አንድ ድርጅት ላይ significant influence አለን የምንለው እኚህ ነገሮች ሲኖሩ ነው። A, which is representation on the board of directors or equivalent governing body ላይ representation ሲኖረን ወይም policy making decision ላይ participation ሲኖረን ወይም ደግሞ material transaction between entities and it is investees ሲኖር or interchanging of management personnel በሚኖርበት ጊዜ ወይም provisions of essential technical informationዎች በሚኖሩበት ጊዜ ነው በአንድ ድርጅት ላይ significant influence አለን የምንለው። ስለዚህ አልፋ will need to have a board representation to ensure it has a significant influence over a beta ማለት ምክንያቱም አንድ ድርጅት ላይ ከ20 እስከ 50 የሚደርስ አክሲዮን ካለን ወይም voting right ካለን we need to have a significant influence. significant influence የሚገለጸው ደግሞ በእነዚህ ስለሆነ board representation ግዴታ ያስፈልገናል ማለት ነው። Okay, next, which one of the following statement is consist with a principles of the principle of control as defined by IFRS 10 consolidation financial statements? According to IFRS 10 consolidated financial statement, principle of control ስንል ምን ማለት ነው? ቀደም እንዳየነው ሁሉ IFRS 10ም principle of control አለ የምንለው ምን ሲሟሉ ነው የሚለውን አስቀምጧል። ስለዚህ ከተሰጡን ምርጫ ውስጥ የትኛው ነው ከዚህ ስታንዳርድ ጋር ኮንሲስተንት የሚያደርገው? ስለዚህ የምናየው ሄደን ምንድነው ቢ ነው መልሳችን የሚሆን። ለምን? ምክንያቱም ስታንዳርዱ ላይ በግልጽ ተቀምጧል። an investor or a parent companies control an investee or subsidiaries company if the investor has all of the following element ነው። ስለዚህ እነዚህ ኤሌመንቶች ካሉን ነው ፕሪንሲፓል ኮንትሮል አለን በኢንቨስቲው ላይ ወይም በሰብሲዲያሪው ላይ ፕሪንሲፓል ኮንትሮል አለን የምንለው እነዚህ ነገሮች ከተሟሉ ነው ማለት ነው። if the investor has a power over the investees, it has the right to return from its involvement with the investee activities and it has an ability to use such power over investees to affect the amount of return from investee ማለት ስለዚህ ከተሰጡን ምርጫዎች ጋር ከዚህ ጋር ኮንሲስተንት የሚያደርግልን ቢ ነው። ምክንያቱም ቢ ምን ይላል? the investor has ability to use its power over the investee to affect the investor's return from the investee ማለት ነው። Okay, next, in accordance with IFRS 10 consolidated financial statement and IFRS 12 disclosure of interest in other entities, a consolidated statement of financial position would not be present information related to which one of the following? ስለዚህ consolidated financial statement በምናዘጋጅበት ጊዜ ከተሰጡን ኤሌመንቶች ውስጥ የማይካተተው ፕሬዘንትድ የማይሆኑ ኢንፎርሜሽን የትኛው ነው? investment in subsidiaries, goodwill acquired by the group, loan to entities not related to the group, and non-controlling interest share of consolidated net asset. ስለዚህ consolidated financial statement በምንሰራ ሰዓት ከነዚህ ውስጥ ፕሬዘንት የሚሆነው investment in subsidiary. why? because investment in subsidiary consolidated ስናሰራ የሆም ኦፊስ እና የሰብሲዲያሪ አካውንቱን ምን እናደርጋለን? ኦፍሴት እናደርገዋለን። ኮንሶሊዴት እንደ አንድ ስለሆነ ሪፖርት የምናደርገው ኢንቨስትመንት ኢን ሰብሲዲያሪ የሚለው ባላንስ
ዜሮ ይሆናል፣ ኤሊሚኔትድ አይተም ነው። ስለዚህ ኮንሶሊዴትድ የሆነው ፋይናንሻል ስቴትመንት ላይ ኢንቨስትመንት ኢን ሰብሲዳሪ የሚል አካውንት አይኖረንም ማለት ነው። ኦኬ ኔክስት ከዚህ በኋላ የምናያቸው እንግዲህ ኮርፖሬትድ ፋይናንስ ኦር ፋይናንሻል ኢንስቲትዩሽን፣ ፋይናንሻል ማኔጅመንት 1 and 2 እና ፋይናንሻል ኢንስቲትዩሽንን የሚነካኩ ጥያቄዎች ናቸው ማለት ነው።